እንግዲህ እዚህ ላይ እንደምታዩት በማንኛውም ዌብ ብራውዘር እናንተ መግባት ትችላላችሁ ማለት ነው። እኔ እዚህ ላይ ገባሁኝ ማለት ነው። እንደ ምሳሌ ነው ማሳያችሁ። እዚህ ላይ ትገቡና ጌት ኢንቱ ፒሲ ብላችሁ ትገባላችሁ። ጌት ኢንቱ ፒሲ ብላችሁ ስጽፉ የመጀመሪያው ጌት ኢንቱ ፒሲ ዶት ኮም የምትለዋን መርጣችሁ እሷን ትፈልጋችሁ ክሊክ ስታደርጉት እንደዚህ ካለ ምሳሌ እኔ መጀመሪያ ላይ ያመጣልኝ፣ እናንተ መጀመሪያ ላይም ላያመጣላችሁ ይችላል፣ ሊያመጣላችሁ ይችላል። ስለዚህ እንደዚህ ይመጣል ማለት ነው እዚህ ጋር እንደምታዩት። ስለዚህ የምንፈልገውን አፕሊኬሽን በቀላሉ ሰርች ቦታ አለች፣ እሷ ላይ እንገባና እንጽፋለን። እዚህ ላይም መጀመሪያ ግን ካታጎሪዎች አሉት። እዚህ ላይ እንደምታዩት ኦፕሬቲንግ ሲስተም የሚላለ የተለያዩ ካታጎሪዎች አሉት። ላይ እንደምታዩት ይህን ይመስላል። የተለያየ ነው። በጣም ብዙ አፕሊኬሽኖችን በነጻ የምናገኝበት ዌብሳይት ነው ማለት ነው። እዚህ ላይ አዶቤ ሰርች ቦታዋ ላይ አዶቤ ፕሪሚየር ወይም አዶቤ ፕሮ ብላችሁ ጽፉ፣ ሰርች ብታደርጉት ይመጣላችኋል። የመጀመሪያው ላይ አሁን እዚህ ላይ የምትፈልጉትን ስም ትጽፋላችሁ ማለት ነው። ማውረድ የፈለጋችሁትን አፕሊኬሽን ትጽፉና ጎ ትሉታላችሁ። ይሄ ብራውዘር ወይም ይሄ ዌብሳይት በነጻ በብር የሚጠይቁንን ለምሳሌ ይሄ ቆይ በኋላ ታዩታላችሁ፣ 2400 ምናምን ነው በኢትዮጵያ ብር የሚጠይቅን በብር እንግዛው ብንል ማለት ነው። ስለዚህ ያን ከመግዛት በነጻ ማውረድ እንችላለን ማለት ነው። ይሄ ብቻ አይደለም፣ ሌሎችንም በነጻ የምናወርድበት ዌብሳይት ነው። ዌብሳይት ይህን የማታውቁ ሰዎች ካላችሁ ተጠቀሙበት። በዶላር የምንገዛቸውን አፕሊኬሽኖች በነጻ የምናወርድበት ዌብሳይት ወይም ብራውዘር ነው ማለት ነው። ስለዚህ ላይ ገብታችሁ ማውረድ ትችላላችሁ ማለት ነው። ይህን ይመስላል። እንደዚህ ታደርጋላችሁ ማለት ነው። እዚህ ላይ እንደምታዩት ስለ አጠቃቀም ሀውቱ ኢንስቴል እዚህ ሶፍትዌር ይላል። አሁነታችሁ ወረድ ብላችሁ ስታዩት አጠቃቀሙንም ያሳያችኋል። አሁን ይህንን ብትከፍቱ ታታች ሀውቱ ኢንስቴል የሚለውን ያሳያችኋል። አሁን እንዴት ነው ዳውንሎድ ብናደርገው የሚለውን እዚህ ላይ ዳውንሎድ የምትለው አነታች ዳውንሎድ 64 ጂቢ የሚላለ እሷን እንነካለን ማለት ነው። ፓስዋርድ ሲጠይቃችሁ ግን ከአንድ እስከ ሁለት እስከ ሶስት ነው የምታስገቡት። አንድ ሁለት ሶስት ብላችሁ መጨረሻ ላይ ኢንስቴል ስታደርጉት ከአንድ እስከ ሶስት ትሰጡታላችሁ ማለት ነው። እንደዛ ከተሰጣችሁት ኢንስቴል አያደርግላችሁም። ኤክስትራክት ስታደርጉት ቀጥታ ታወርዱና ኤክስትራክት ታደርጋላችሁ። ኤክስትራክት አድርጋችሁ የሆነ ነገር ያመጣላችኋል። ያንን ሴታፑን ዳብል ክሊክ ስታደርጉት ፓስዋርድ ይጠይቃችኋል። ፓስዋርድ ሲጠይቃችሁ ምንድን ነው ከአንድ እስከ ሶስት አስገቡለታላችሁ ማለት ነው። እንደዛ አድርጋችሁ ጭናችሁ ይህንን ባለ ቁጥር አንድ ቪዲዮ ኤዲተር መጠቀም ትችላላችሁ ማለት ነው። ሁሉም ዩቲዩበሮች የሚጠቀሙበት አዶቤ ፕሮ ነው። ማንኛውም ዩቲዩበር የሚጠቀምበት ነው። ስለዚህ አሁን እኔ ለምሳሌ እዚህ ላይ አይዲኤም ስለምጠቀም ነው። አይዲኤም በተጠቀም ከሆነ እንደዚህ ያመጣላችኋል፣ እንደዚህ ማውረድ ትችላላችሁ። ካልተጠቀማችሁም ኖርማሊዝም ብሎ ያመጣላችኋል ማለት ነው። ስለዚህ በዚህ መንገድ የምንፈልገውን አፕሊኬሽን መጠቀም እንችላለን፣ በነፃ ማውረድ እንችላለን ማለት ነው። ያለ ብር በዚህ ዌብሳይት ገብተን ነፃ የምናወርድበት። ይሄ ብቻ አይደለም፣ እኔ ብዙ ነገር እጠቀምበታለሁ። እናንተም ገብታችሁ በብር እስከ ዛሬ ተጠይቃችሁትን በነፃ ማውረድ ትችላላችሁ ማለት ነው። ገብታችሁ ደግሞ ስታዩት እኔ ካልኳችሁ በላይ ለእናንተ እንደምታገኙት ተስፋ አድርጋለሁ ማለት ነው። ይህን ይመስላል ማለት ነው። በጣም አሪፍ ነፃ አፕሊኬሽን የምናወርድበት ነው ይሄ ዌብሳይት ማለት ነው። አሁን ለምሳሌ ሌላ ዌብ ብራውዘር ላይ ዳውንሎድ ፍሪ ዳውንሎድ አዶብ ብላችሁ ብትገቡ ያመጣላችኋል፣ ግን ለሰባት ቀን ብቻ በነፃ ያስጠቅማችኋል። ከዛ በኋላ በብር እንድትገዙ ሁሌም ይጠይቃችኋል፣ አይከፍትላችሁም። ግን ለሰባት ቀን ነፃ እንድትጠቀሙበት ይሰጣችኋል። ሰባት ቀን ፍሪ ትሪያል ብሎ ይሰጣችኋል። እዛ በኋላ
በዶላር ነው እንድትገዙት የሚጠይቃችሁ። በቃ ኖርማሊ ስራውን መስራታችሁ ማለት ነው። ይሄን ይመስላል ለዛሬ። አመሰግናለሁ።